ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ እኔ ደህና ነኝ እግዚአብሔር ይመስገን ዛሬ ይሄንን የምታዩትን ቆንጆ ዳቦ እንጋግራለን አብረን በቅድሚያ ግን ወደ ቻናል ስትመጡ አዲስ ሆናችሁ ካላችሁ ሰብስክራይብ ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ አሁን እዚህ ጋር እንደምታዩት በቅድሚያ የማደርገው ነገር ዳቦውን ለመጋገር እኔ የምጠቀመው እርሾ ይሄ ነው እርሾአችን ኩፍ እንዲልልን እንደዚህ የምታዩትን ያክል መጠን እርሾ ጨምሬ ከዛ እርሾ ጨው ዘይት አድርግና አንድ ላይ ለብ ያለ ውሃ አድርጌ ለ5 ወይ ለ10 ደቂቃ አስቀምጠዋለሁ ኩፍ እንዲልልኝ ማለት ነው የኔ እርሾ ቆንጆ እርሾ ስለሆነ ያን ያህል ደቂቃ ማይቆይም 5 ደቂቃ በቂው ነው ከዛ ይሄ የምታዩት ውሃው ለብ ያለ ውሃ ነው የጨመርኩት እና ዳቦ በጣም ኖርማል የሆነ ዳቦ ነው የምንጋግረው ምንም የተለየ ነገር ምን ጨምረው ነገር የለም ግን በጣም በቀላሉ ቆንጆ ዳቦ እንጋግራለን ማለት ነውና እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋብዛለሁ አሁን እዚህ ጋር እርሾ ኮፍ ብሎልኝ እንደዚህ እንደምታዩት ቆንጆ ሆኖ ኮፍ ብሎ ተመልሻለሁ ከዛ እዚህ ጋር ደግሞ ዱቄት አዘጋጅቻለሁ ዱቄቱ 4 ካፕ ዱቄት ነው ያዘጋጀሁት እንዳያችሁት እርሾ ኮፍ ብሎ ተመልሻለሁ ስለዚህ እዚህ ጋር ቤኪንግ ፓውደር መጨመር ትችላላችሁ እኔ አልጨመርኩም ለዛሬ ቫኒላ መጨመር ትችላላችሁ የምትፈልጉትን ነገርና እኔ እንደነገርኳችሁ ቅድም በጣም ኖርማል ዳቦ ነው መጋግራውና ምንም የጨመርኩበት ነገር የለም እንደዚህ እንደምታዩት ቅድም የጨመርኩትን ነው ያደረኩት ማለት ነው ከዛ እዚህ ጋር እንደዚህ ዱቄቱን ትንሽ በዚህ በመታዩት ማንኪያ አገለባብጠውና ከዛ በእጄ ነው በደንብ አድርጌ ማቦካው ማለት ነው እዚህ ጋር ግን ያው እቃው ስላልበቃኝ አሁን ቀጥዬ እቃውን ቀይረዋለሁ ትንሽ ያቀረብኩት የእህል መጠንና እቃው ስላልተመጣጠነልኝ እቃውን ቀይራለሁ ያው ሰፋ ባለ እቃ ለማሸትም እንዲመችኝ ብዬ ሳህኑን ቀይረዋለሁ ቀጥዬ ከዛ ግን እንደዚህ ካዋሃድ ነው በኋላ በደንብ አድርገን ያው ዳቦም ሲጋገር በደንብ መታሸት ስላለበት እንደዚህ በመታዩት እቃ ገልብጫዋለሁ ከዛ በደንብ አድርጌ አሻዋለሁ ማለት ነው ከ10 እስከ 15 ደቂቃ ለሚሆን በደንብ አድርጌ ቆንጆ አድርጌ አሻዋለሁ አብራችሁኝ ቆዩ አሁን እንደዚህ ከ10 እስከ 15 ደቂቃ ለሚሆን አሽቼው በደንብ ቆንጆ አድርጌ አሽቼው ተመልሻለሁ እንደዚህ ሲሆን አሁን እኔ በቃ ይበቃዋል ቅጥነቱም ውፍረቱም ለኔ እንደዚህ በቂው ነው ብዬ ስላሰብኩኝ እንደዚህ በመታዩት መልኩ አሽቼ ተመልሻለሁ በጣም ቆንጆ ሆኖ ታሽቷል ስለዚህ ከዚህ በኋላ ማድርገው ትንሽ ዘይት ቀባቀባ አድርገውና ኮፍ እንዲልልኝ አስቀምጣለሁ ማለት ነው ኮፍ እንዲል ማስቀምጣው እንግዲህ ከ30 ደቂቃ እስከ 40 ደቂቃ ብሎም 1 ሰዓት እንዲቆይ ይችላል ግን ያው በደንብ ኮፍ ብሎ ነው የምንጋግረው ማለት ነው ስለዚህ እንደዚህ እንደምታዩት ዘይቱን የምቀባው በኋላ ኮፍ ሲል የምናደርገው ላስቲክ የምንከድነውን ክዳን እንዳያጣብቅብን በሚል ነው እንደዚህ ዘይት የማደርግበት ስለዚህ እንደዚህ አድርገን ከድና በፕላስቲክ ከቨር አድርገን በደንብ አድርገን አየር እንዳይለው እንዳይገባበትና ከዛ ከቻላችሁ ሙቀት ያለበት አካባቢ ያለዛ ደግሞ እንዲሁ ቁጭ ማድረግ ይቻላል ስለዚህ ያው እንደዚህ በመታዩት መልኩ አስቀምጣውና በደንብ ኮፍ ካለ በኋላ ደግሞ መለሳለሁ አብራችሁኝ ቆዩ አሁን እዚህ ጋር እኔ ተመለስኩት 40 ደቂቃ ሆኖታል እንደዚህ ካስቀመጥኩት ማለት ነው ስለዚህ በደንብ ነው ኮፍ ያለው ከዛ እኔ ለምጋግረው ዳቦ እንደዚህ ምንጣፍ ላይ አድርገውና ከዛ ምንም ማደርገው ምንድነው ጎነጉነዋለሁ ለመጎንጎን እንደዚህ እኩል ሳይዝ አድርጌ ለመጎነጉናቸው ጉንጉኖች እንደዚህ እኩል ሳይዝ እንዲሆንልኝ ነው እንደዚህ ያደረኩት ያለውትና ለአራት ቆርጣዋለሁ ለአራት ቆርጬ እንግዲህ ያው ሹሩባ ብዙ ጎበዝ አይደለም ግን እንደዚህ ለመሾረብ ሞክራለሁ ማለት ነው መጀመሪያ ያው ሊጣችንን እንዘረጋለን እሱ ነው ለማድረግ አሁን እንደዚህ እየቆራረጥኩት ያለውት ማለት ነው አብራችሁኝ ቆዩ እስከመጨረሻው ድረስ ያው እንደዚህ በመታዩት መልኩ ዘርጋ እናደርግና ሊጣችንን ከዛ በኋላ ያው እንጎነጉናለን ማለት ነው
እንግዲህ አዲስ የሆናችሁ ካላችሁ ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ያው ሰብስክራይብ ስታደርጉ የደወል ምልክቱን ብትጫኑ ሁሉ ጊዜ የምለቃቸው አዳዲስ ስራዎች ወደናንተ ቶሎ እንዲደርሱ ይሆናሉ ማለት ነው። ስለዚህ የደወል ምልክቱን የተጫናችሁ ቤተሰብ ሁኑ። ቪዲዮውን ስታዩ ከወደዳችሁት ላይክ ማድረግ አትርሱ። አሁን እንደዚህ እንደምታዩት አራት ቦታ እንደዚህ በመታዩት መልኩ ሊጡን ዘርግቼ ተመልሻለሁ እና እንደዚህ ለአራት ነው የምጎነጉነው እንደ ዘንባባ ማለት ነው። እንደ ዘንባባ ስራ እንደሱ ነው ማድረገው እና እኔ ጸጉር ስራ ብዙ አልችልም እንግዲህ በአጎናጎኔ ብዙም እንዳትደነቁብኝ ማለት ነው። ከዛ እንደዚህ ያው የተወሰነ ቅርጽ እንዲይዝልኝ አድርጌ እንደዚህ በመታዩት መልኩ ጎነጉነውና ከዛ ለተወሰነ ደቂቃ ለ10 ደቂቃ የሚሆን መልሶ ኮፍ እንዲልልን እናስቀምጠዋለን ማለት ነው። ከዛ ላዩን እኔ ዘይት ቀባዋለሁኝ፣ ኦሊቭ ኦይል ቀባዋለሁ። እናንተ የፈለጋችሁትን ቅቤ፣ እንቁላል። እኔ እንቁላል መቀባት ስለማልችል ነው ያልቀባሁት፣ ያው ስላልፈለኩ ነው እንቁላሉን። ስለዚህ እናንተ ግን እንቁላል ብትቀቡት የበለጠ ያማረ ከለር ታገኛላችሁ በስሎ ሲወጣ ማለት ነው። ለዚህ ይሄንን እቃ አዘጋጅቻለሁ። በምንጋግርበት እቃ ላይ አድርገን ነው ኩፍ እንዲል የምናደርገው። እኔ በእንደዚህ አይነት ትሪ አድርጌዋለሁ። ትሪውን ዘይት ቀብቼ አዘጋጅቼዋለሁ ማለት ነው። ከዛ እንደዚህ እንትን እንዲል ኩፍ እንዲልልኝ ሳስቀምጠው የተወሰነ ዘይት ቀብቼው ነበረ። አሁን እንደዚህ እንደምታዩት ከ10 ደቂቃ በኋላ ብድግ ብሎ ቆንጆ ሆኖ ኩፍ ብሎ ተዘጋጅቷል ማለት ነው። ኦቭኔን 350 ዲግሪ ላይ ቀድሜ አብርቸዋለሁ። ቢያንስ 5 ደቂቃ 10 ደቂቃ የሚሆን ኦቨናችን ቀደም ብሎ ቢሞቅ ጥሩ ነው ያስባለሁ። ስለዚህ እንደዚህ በምታዩት መልኩ ኮፍ ያለው ሊጣችንን ኦቨን ውስጥ እናስገባለን። ሲበስል እንመለሳለን። አብራችሁን ቆዩ። አሁን ዳቦአችን እንደዚህ በሚያምር ሁኔታ ቆንጆ ሆኖ በስሎ ተመልሻለሁ ማለት ነው። እንደምታዩት በጣም ያምራል። ከለሩም ቆንጆ ነው እና ውስጡ ደግሞ ምንድነው የሚመስለው እንዴት ሆኖ ነው የበሰለው የሚለውን አብረን እናያለን። አሁንም አብራችሁን ቆዩ። ይሄው እንደዚህ እንደምታዩት እንግዲህ ጉንጉኑም ብዙም ለክፉ አይሰጥም፣ ቆንጆ ነው፣ ያምራል። ዳቦ ቆንጆ ሆኖ በስሏል። ከለሩን በምታዩት መልኩ እኔ እንግዲህ ቀባሁት እንደነገርኳችሁ ኦሊቭ ኦይል ቀብቻለሁ። እናንተ የፈለጋችሁትን መቀባት ትችላላችሁ ማለት ነው። አሁን ዳቦአችንን ቆርሰን ውስጡም እንደሚመስል አብረን እናያለን። ያው እዚህ ጋር እንግዲህ የተገናኘ ነው። አውጥቼው እንዲበርድ አስቀምጬው በርዶ ነው የተገናኘ ነው ማለት ነው። ስለዚህ ስለበረደ ለመቁረስ ብዙ እንትን አይልም፣ አያስቸግርም። አሁን እንደዚህ እንደምታዩት በጣም ቆንጆ ውስጡ ራሱ የሚያምር ፍትፍት ያለ ዳቦ ሆኖ በስሎልኛል ማለት ነው። እንደዚህ እንደምታዩት በጣም ነው የሚያምረው። በጣም ቆንጆ ዳቦ ነው የሆነው እና ያው ዳቦ ባሸነው ቁጥር ውስጡ በጣም ቆንጆ የሆነ እንደዚህ ፍትፍት ያለ ዳቦ እናገኛለን ማለት ነው። እና እንደዚህ በቀላሉ ምንም ብዙ ፕሮሰስ አናበዛበት ቆንጆ ፍትፍት ያለ ዳቦ ጋግረናል ማለት ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ እንዳትረሱ። ላይክ ስታደርጉ ታበረታቱኛላችሁ፣ ብዙ ሰዎች ጋር እንዲደርስ ይሆናል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ። ቸር ቆዩ።